ሰላም ሰላም እንዴት ናችሁ ዲ ቻናል ቤተሰቦች ያው እንግዲህ አሁንም በድጋሚ መጣሁት አሁንም ከደቂቃዎች በፊት ላንች የሆነ ፕላትፎርም ስላገኘሁ ነው ይሄን ላሳያችሁ የመጣሁት ላይክ ቀደም እንዳሳያችሁ ዘሴም የሆነ ፕላትፎርም ነው ያውና እዚህ ጋር በኢሜልና በስልክ ቁጥር ነው ተመዘገቡት እዚህ ጋር ኢሜል ታስገባላችሁ ፓስወርድ እዚህ ጋር ታስገባላችሁ እዚህ ጋርም ሴኩሪቲ ፓስወርድ አስገብታችሁ ኢንቪቴሽን ኮድ የሚልበት ቦታ ላይ ስክሪን ላይ የምትመለከቱትን ኮድ ወይም ደግሞ ዲስክሪፕሽን ላይ ማስቀምጣላችሁ ሊንክ ተነኩተና እዚህ ጋር ሳይን አፕ የሚለውን ተነካላችሁ ከዛ ተመዘገባላችሁ በስልክ ቁጥርም ሆነ ያው ስልክ ቁጥር ነው ከመታስገቡት በኢሜሉ ቦታ እንደዛ አርጋላችሁ እኔ ሳይን ኢን አድርጌ ገባለሁኝ የተለየ ነገር የለውም እነዚህን ፕላትፎርሞች አብረን ሪቪው ማረግላችሁ አዳዲስ ፕላትፎርሞች ገና እንደመጡ በኢንቪቴሽን አሪፍ ሪዋርድ ስለሚሰጡን አሪፍ ለኛ ጊፍት ስለሚሰጡን እንዲሁም ደግሞ ኢንቨስት አርገን ከሰራን አሪፍ ፕሮፊት ስለምናደርግበት ነው ምነግራችሁ ማለት ነው ያው ይሄኛው ፕላትፎርም እንደገባችሁ 38 USDT ነው የሚሰጣችሁ እኔ VIP 1 ላይ ያለሁት ያው VIP 2 VIP 3 ያለ ብዙ ሌቭሎች አሉት VIP 1 ኢንቨስት ለአርጋችሁ ለማጋ ከፈልጋችሁ 12 USDT ያስፈልጋችኋል እዚህ ጋር እኔ ያው VIP 1 ላይ ያለሁት VIP 2 VIP 3 ያለ እስከ VIP 10 ድረስ አለ ያው እኔ ከVIP 1 በላይ በሁሉም ፕላትፎርሞች ላይ ሪኮመንድ አላረጋችሁ እንድትገቡ ማለት ነው እና በቀን አንድ ታስክ ነው ያለው ለአንዱ ታስክ 2.5 USDT ነው የሚከፈላችሁ ማለት ነው ስለዚህ ኢንቨስት አርጋችሁ መስራምችሁ ልጆች እንዴት እንደምታደርጉና ቀላል አድርጌ ቶሎ ቶሎ ላሳያችሁ እዚህ ጋር ዲፖዚት ሚላለ እሱን አንድ ጊዜ ክሊክ ታደርጉታላችሁ ኢንቨስት ለማድረግ ከዛ ፈላ እዚህ ጋር አድሬስ ያመጣላችኋል ይሄንን አድሬስ ኮፒ ታደርጋላችሁ ወይም ደግሞ ይሄን ኪዋር ኮድ በሌላ ስልክ ምትልቁ ከሆነ ስካን አርጋችሁ ከላካችሁ በኋላ ሪቻርጅ ኮምፕሊት ትትሉታላችሁ ልክ ማስገባታችሁ ከተረጋገጠ በኋላ ከአንድ እስከ 3 ደቂቃ ድረስ ሪቻርጁ ይከናወናል ማለት ነው ወይም ደግሞ ኢንቨስት ያደርጋችሁ ታሞት ይገባላችኋል ባላንሳችሁ ላይ ማለት ነው ከዛ VIP 1 እንደዚህ ከገዛችሁ በኋላ የእናንተ VIP 1 እንደዚህ ክፍት ይሆናል ስለዚህ እሱን አንድ ጊዜ ክሊክ ታደርጉታላችሁ VIP 1 ማለት ነው አሱን ክሊክ ስታደርጉት ወደዚህ ወደ ታስክ ቦታ ያመጣላችኋል ማለት ነው ታስክ ቦታ ያመጣችሁና ያውና ዘጋ እንደፍልቀው 9.1 ፕራይስ ነው ኮሚሽን ምታገኙት 2.5 USDT ነው ስለዚህ ስናፕ አፕ ምትሏን አንድ ጊዜ ክሊክ እናረጋታለን ከዛ እንደዚህ ሎድ ያረጋል ከዛ እንደፍልቀው ኮምፕሊት ሰክሰስፉል ያለን እዚያ ኮምፕሊት ላይ ስንመጣ አሁን የሰራነው ታስክ አለ ባላንሳችንም ላይ እንመጣለን 38 ነበር እንደምትልቁት 40.5 ነው ማለት ነው ስለዚህ አሁን እየሰራነው 2.5 ወጪ ማድረግ እንችላለን withdrawal ማድረግ እንችላለን ማለት ነው እንደዚህ ያረግን በየቀኑ ነው withdrawal እናደርገው ስለዚህ withdrawal ሚላለ እሱን እዚህ ጋር አንድ ጊዜ ክሊክ እናደርጋለን ያው እነዚህ አይነት ፕላትፎርሞች የሆነ ያህል ጊዜ የሚቆዩ ናቸው ማክሲመም 3 ወር አያልፉም ለዛ በጊዜ እንድትጀምሩ ነው ተሎም ነግራችሁ ኢንቨስት አርጋችሁም ቹ ልጆች ኢንቨስት እንድታደርጉ ማቹ ልጆች ደግሞ በአጠቃላይ ኢንቨስት ባታደርጉና እንደው ሰዎችን ኢንቫይት ብታደርጉ ብዙ ኮሚሽን ታገኛላችሁ ላይክ እንደዛ አብሰሩ ነው እኔ ምላችሁ እዚህ ጋር አማውንት ጻፉ ይላናል እዚህ ጋር 2.5 ብለን እንጽፋለን እዚህ ጋር አድሬስ የሚልበት ቦታ ላይ የዩኤስዲቲ ቲአርሲ 20 አድሬሴን እኔ ፔስት አደርጋለሁ ከዛ እዚህ ጋር ፓስወርድ የሚልበት ቦታ ላይ ደግሞ ስትመዘገቡ ያስገባችሁትን ፓስወርድ ታስገቡና ኮንፈርም ይለውን አንድ ጊዜ ክሊክ ታደርጉታላችሁ ከዛ በኋላ withdrawal በሚገባ እናደርጋለን ማለት ነው እንደዚህ withdrawal ሰክሰስ አለ እንግዲህ withdrawalው በ24 ሰዓት ነው የሚለው ግን ያው ወዲያውን የሚገባላችሁ withdrawalው ያን ያህል 24 ሰዓት ድረስ አይቆይም ቶሎ ነው የሚገባላችሁ ማለት ነው ላይክ በዚህ አይነት መንገድ ነው withdrawal ምታደርጉት ዲቻርጅ ምታደርጉት ታስክም ሰሩት ማለት ነው ይሄው ነው ቻናል ቤተሰቦች እዚሁ ለእናንተ እያሳየዋችሁ 2.5 USDT ወደ ዋሌቴ ተልኮልኛል ማለት ነው ስለዚህ withdrawal ያው ላይክ ኢንስታንት ምትሉት ያህል ነው ቶሎ የሚገባላችሁ ነው እዚህ ጋር አፕሊኬሽን አላችሁ አፋቸው መጠቀም ትችላላችሁ እናም አሁን ደግሞ ኢንቨስት ማድረግ ማችሁ ልጆች እዚህ ጋር ቲም ይላል እሱን አንድ ጊዜ ነክተን በኢንቪቴሽን ሪዋርድ ማግኘት እንችላለን ማለት ነው እዚህ ጋር ኮፒ አርጋችሁ የኮዳችሁ ነው የኢንቪቴሽን ኮዳችሁ ነው እንዲሁም ደግሞ እዚህ ጋር ኢንቪቴሽን ሊንክ አለ ይሄን ኮፒ በማድረግ ለሰዎች በመላክ እዚህ ጋር በሌቭል 1 ሌቭል 2 ሌቭል 3 ድረስ ሪዋርድ ማግኘት ትችላላችሁ ማለት ነው ላይክ እናንተ ኢንቨስት ያደርጋ ኢንቫይት ያደርጋችሁት ሰው ሌላ ሰው ኢንቫይትም ሲያደርግ እናንተ ፕሮፊት ታደርጋላችሁ ያ ያረጋውም ሰው ደግሞ እንደገና ሌላ ሰው ኢንቫይት ካደረገ እናንተ ፕሮፊት ታገኛላችሁ ማለት ነው በፐርሰንት ሌቭል ፕሮፊት ታደርጋላችሁ ማለት ነው እንዲሁም ሁለት ሰዎችን ኢንቫይት አድርጋችሁ እናንተ ኢንቫይት አድርጋችሁ ሰዎች VIP ሌቭል ከገዙ እናንተ በፍሪ VIP ታገኛላችሁ ማለት ነው እንዲሁም ደግሞ በዚህ ፕላትፎርም አሪፉ ነገር እዚህ ጋር ስፒን አለች እሷን ስፒን ስትነኳት በእናንተ ሊንክ አንድ ሰው ገብቶ ከ12 USDT በላይ ኢንቨስት ካደረገ እዚህ ጋር ሪሜኒንግ ታይም ይለኛል 0 ነው ያለኝ እኔ ልክ አንድ ሰው እንደዛ ኢንቨስት ካደረገ አንድ ስፒን ሰጣችሁና እቺኛው ጎም ትሏን ስትነኳት ስፒን አርጋ ከ0.1 ዶላር ጀምሮ እስከ 108 USDT ድረስ ማግኔት ትችላላችሁ በስፒን ማለት ነው ላይክ እንደዚህ አርጋችሁ በስፒን ማግኔት ትችላላችሁ ማለት ቶታሊ ፕላትፎርም ይሄን ይመስላል እዚህ ጋር ካስተመር ሰርቪስ ከፈለጋችሁ እዚህ ጋር የሜሴጅ ምልክት አለች እሷን እነክታችሁ ካስተመር ሰርቪስ በቴሌግራም ልታናግሩ ትችላላችሁ ላይክ በዛም ሜተር ነው ተጠቀሙት ማለት ነው አሁን withdrawal ያደረኩት እንዳሳያችሁ ገብቶልኛል እዚህ ጋር withdrawal notification አለ ሲሞር ሚለው ነክቼ የገባልኝን ላሳያችሁ እንደምትልቁ 2.5 USDT ወይ ደዋለ ቴሌኮልኛል ማለት ነው በአጠቃላይ የቻናል ቤተሰቦች ፕላትፎርሙ ይሄን ይመስላል ያላችሁ ሐሳብ ጥያቄ ካለ ኮሜንት አድርጉልኝ እንደዚህ አሪፍ አሪፍ የሆኑ ኦንላይን ስራዎችን ለማግኘት ሰብስክራይብ ማድረጋችሁ እንዳትረሱ እንዲሁም ይሄን ቪዲዮ ላይክ ማድረጋችሁ እንዳትረሱ በቀጣይ ባሪፍና በመርጥ ቪዲዮስ ከምንገናኝ ድረስ ደህና ሁኑ